በትግራይ በነበረው ጦርነት በጥሩ የንቅስቃሴ ደረጃ ላይ የነበሩ ተቋማት እንዳልነበር ሆኖ ወድመዋል። በዚህም የንግድ ስርዓቱ የፋይናንስና የባንክ እንቅስቃሴው መዛባት ይታወቃል። የንግድ ማህበረሰቡም ከባድ ኪሳራና ውድመት ደርሶበት ለአስከፊ ማህበራዊ ኢኮኖሚያዊ ቀውስ ተዳርጓል። ይህ በእንዲህ እንዳለም ከባንክ የተበደረው ብድር ከነወለዱ እንዲከፍል እየተጠየቀ ይገኛል። በዚህም የትግራይ ንግድ ዘፈር ማህበራት በየጊዜው የተለያዩ መድረኮች እያካሄደ ቆይቷል። በዛሬው ዕለትም የፋይናንስ ሚና ለትግራይ ኢኮኖሚ እድገት በሚል መሪ ሀሳብ መድረክ ያዘጋጀ ሲሆን በመድረኩ ተገኝተው ንግግር ያደረጉት በትግራይ ጊዜያዊ አስተዳደር በምክትል ፕሬዚደንትና የልት ማዕከል አስተዳደርና ዲሞክራታይዜሽን ካቢኔ ሴክሬታሪያት ኃላፊ ሌትናል ጀነራል ጻድቃን ገብረትንሳኤ እንደ ትግራይ ጊዜያዊ አስተዳደር በጦርነቱ ከባድ ጉዳት ያስተናገደችውን ትግራይ ዳግም ለመገንባት ከዓለም አቀፍ ማህበረሰብ ለሚገኝ ድጋፍ ከፌዴራል መንግስት ጋር በጋራ እየተሰራ መሆኑን ጊዜያዊ መንግስት ካብ ዝቆም ጀሚሩ ጊዜያዊ አስተዳደሩ ከተቋቋመ አንስቶ በከባድ ጦርነት የተጎዳችውን ትግራይ ወደ ሰላምና ዳግመ ግንባታ ለማስገባት ቀላል አለመሆኑን ስንረዳ ስለነበረ ከፌዴራል መንግስት ጋር በመነጋገር የፋይናንስ ቢሮን ጨምሮ ከፌዴራል መንግስትና የዓለም ማህበረሰብ ለትግራይ ዳግመ ግንባታ የሚያስፈልገውን እንዲያደርግ ለማድረግ በጋራ ስንሰራ ነበር። ለዚህም በዘርፉ እውቀትና ልምድ ያለው ሰው ተመድቦ እየሰራ ይገኛል። በዘርፉ የተመደበው አባልም ከዓለም ማህበረሰብ ጋር በመገናኘት በትግራይ የደረሰውን ውድመት በሚገባ በማጥናት ተገቢውን ድጋፍ እንዲያገኝ ለማድረግ ከፌዴራል መንግስት ጋር በጋራ እንቅስቃሴ ላይ ይገኛል። የትግራይ የንግድ ዘርፍ ማህበራት ፕሬዝዳንት አቶ አሰፋ ገብረስላሴ በበኩላቸው በትግራይ ከጦርነቱ በፊት በጥሩ የኢኮኖሚ እድገት የሚያስመዘግብ የፋይናንስ እንቅስቃሴ መኖሩን በማውሳት ከጦርነቱ በኋላ በደረሰው ውድመት የኢኮኖሚ እንቅስቃሴ መዳከሙንና የባንክ ሁኔታ መዛባቱን በንግድ ማህበረሰቡ ላይ አሉታዊ የሆነ ጫና ማሳደሩን ገልጸዋል። ከጦርነቱ በፊት ጥሩ የኢኮኖሚ እንቅስቃሴና በተለይ በፋይናንስ እንቅስቃሴ ጥሩ ነበር ትግራይ። ከጦርነቱ በኋላ ግን ኦልሬዲ ተቀይሯል። ኢኮኖሚ ተዛብቷል። ለዚህ ዋናው ደግሞ ፋይናንስ ነው። ኢኮኖሚ እንዲስተካከል፣ ኢኮኖሚ እንዲያድግ ፋይናንስ ያስፈልጋል። ባንኮች ዝግ በመኖራቸውና ህብረተሰቡ እዳው ተሸክሞ ስለቆየ ያን እዳ ለመመለስ በአስቸጋሪ ሁኔታ ነው። እንኳንስ አዲስ የፋይናንስ እንቅስቃሴ ሊኖር የባንክ እዳውን መክፈል ያልቻለበት ሁኔታ ነው ያለው። አቶ አሰፋ አክሎም የንግድ ማህበረሰቡ በጦርነቱ ምክንያት በደረሰበት ውድመት ከባድ ኪሳራ ገጥሞት ይገኛል በማለት አዲስ የፋይናንስ እንቅስቃሴ ለመፍጠር አለመቻሉን ገልጸው ይህ በእንዲህ እንዳለም የወሰደው ብድር ከነወለዱ እንዲከፍል እየተደረገ መሆኑን ባንኮች፣ የንግድ ማህበረሰብና መንግስት ምን መደረግ እንዳለበት ምክክር ያስፈልጋል ብለዋል። ስለቆየ ያን እዳ ለመመለስ በአስቸጋሪ ሁኔታ ነው። እንኳንስ አዲስ የፋይናንስ እንቅስቃሴ ሊኖር የባንክ እዳውን መክፈል ያልቻለበት ሁኔታ ነው ያለው። ስለዚህ ያ የባንክ እዳ እየተቆለለ መጨረሻ የሚያመጣው ኢምፓክት መጥፎ ስለሆነ የመንግስት፣ የባንኮች፣ ህብረተሰቡ፣ ንግድ ማህበረሰብ ምን ማድረግ አለበት የሚለውን ነው ለውይይት ያቀረብነው። በመድረኩ ተገኝተው ጥናታዊ ጽሑፍ ያቀረቡት ዶክተር አታክልት ኪሮስ በበኩላቸው በመድረኩ የቀረቡት ሐሳቦችና ጥናቱ የሚያመላክተው አንድ መሆናቸውን ገልጸው የንግድ ማህበረሰቡ የደረሰበት ጉዳት ከባድ በመሆኑ የተለመደው አሰራር ተከትሎ ብድር እንዲመልስ መደረጉ ተገቢ አይደለም ብለዋል። ጥናቱም እንደዛ ነው የሚያሳየው። በተለይ ስቲል በእንትን በሌላ ሃይላይት ተይዘው ያሉት አካባቢዎች ይህንን ችግር አላቸው። እዚህም ሆነው ንብረታቸው ቶታሊ ዲስትሮይ የሆነ የጠፋ የተሰረቀ የተዘረፈ አሉ። እነሱም ቢሆኑ ተመሳሳይ ጥያቄ ነው እያነሱ ያሉት። እኛም የለንም ነው፣ ገንዘብ የለንም፣ ከየት እናመጣለን፣ ከየት እንመልሳለን፣ ስለዚህ አበድሩንና እንደገና እንነሳ፣ የፎሬን ካረንሲ ወይንም ዶላር ፍቀዱልንና እኛም ተንቀሳቅሰን ስራችን ሰርተን እንመልስ፣ ተመሳሳይ ያለን እዳ አራዝሙልን የሚል ጥያቄ ነው እያነሱ ያሉትና